ጠቅላይ ሚኒስትር ዶክተር አብይ አህመድ ኦነግ ሸኔን ለመደምሰስ ወደ ግንባር መዝመታቸው እየተነገረ ይገኛል። ይህም በተመለከተ አክቲቪስት ስዩም ተሾመ አገኘሁት ያለው መረጃ በማኅበራዊ ትስስር ገጹ ላይ አስፍሯል። አብራችሁን ከሆናችሁ ታደምጡታላችሁ። ህወሓትና ሸኔ በቅርቡ በድብቅ ያደረጉትን ቃለ መጠይቅ አንድ የህወሓት ኦንላይን ሚዲያ አጋልጧል። በዚህ ቃለ ምልልስ ለወደፊት የታቀዱ በኢትዮጵያ ውስጥ በሚገኙ ቁልፍ ቦታዎች ላይ ለመክፈት ስላሰቡት ጥቃት እንዲሁም ከዚህ በፊት ያደረጉትን የሴራ ፖለቲካቸውን ዘርዝረውታል። እነዚህ ታጣቂ ቡድኖች በቀጣይ የት ቦታዎች ግጭት ለመክፈት እንዳሰቡና የያዙት አጀንዳቸው ምን እንደሆነ በዝርዝር ይዘናል። ሰዓቱን ጠብቆ የሚደርሳችሁ ይሆናል። በሌላ መረጃችን ደግሞ ኦነግ ሸኔ አዲስ ያሰለጠነውን የጦር ሰራዊት ያስመረቀ ሲሆን በኦሮሚያ የሰሜኑ ክልል ድል እየቀናኝ ነው ብሏል። በዚህ ዙሪያ ዝርዝር መረጃና ቪዲዮ ይዘናል። ታዋቂው ኔትፍሊክስ ክስ ቀርቦበታል። ይህ ክስ የፊልሙን ኢንዱስትሪ ሊያቀዛቅዘው እንደሚችልም ተፈርቷል። ለመሆኑ ታዋቂው የፊልም ኢንዱስትሪ ፈርቀዳጅ የሆነው ኔትፍሊክስ የቀረበበት ክስ ምንድን ነው? በጥንቅራችን ውስጥ አካተነዋል። በአራት አስርት ዓመታት ውስጥ ታይቶ የማይታወቅ የከፋ ድርቅ በአፍሪካ ቀንድ እየተከሰተ እንደሆነ ተናግሯል። በዚህም እስከ 20 ሚሊዮን የሚደርሱ ለራብ የተጋለጡ ሰዎች እንዳሉም ተመላክቷል። በዝርዝር እንመለሳለን። ውድ የሁሌ አዲስ ሚዲያ የዩቲዩብ ቻናል ተከታይ ቤተሰቦቻችን፣ በዛሬው የመረጃ ሰዓታችን ከላይ ያነሳናቸውን ጨምሮ ሌሎች እናንተ መስማት ይኖርባቸዋል ያልናቸውን አዳዲስ ጉዳዮች አካተናል። ለቻናሉ አዲስ ከሆኑ ሰብስክራይብ በማድረግ የደውል ምልክቷን ይጫኑ። በየዕለቱ የምንለቃቸው መረጃዎች በፍጥነት ይደርሳቸዋል። ቀዳሚ ወዳደረግነው መረጃ እናቀናለን። ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ኦነግ ሸኔ አዲስ ሰራዊት ማስመረቁ ተሰምቷል። በወለጋ ቤጊ ተብሎ በሚጠራው አካባቢ ባለው የማሰልጠኛ ጣቢያ ያሰለጠናቸውን በመቶዎች የሚቆጠሩ የሰራዊቱን አባላት ከፍተኛ አመራሮች በተገኙበት በደመቀ መልኩ አስመርቋል። በወለጋ ውስጥ እንዲሁም በጉጂና በሰሜን ኦሮሚያ አዋሳኝ አካባቢዎች ሰራዊቱን አሰማርቶ ከመንግስት ኃይሎች ጋር ውጊያ የገጠመው ይህ ታጣቂ ቡድን በተለያዩ ጊዜያት ያሰለጠናቸውን ታጣቂዎችን በማሰማራት ከፍተኛ የሆነ ውድመትና ግድያ እየፈጸመ መሆኑም ይታወቃል። ያሰለጠናቸውን ታጣቂዎቹን በስፋት ጦርነት ባለባቸው የከሚሴና ጣይ አካባቢዎች እንዲሁም ከድርጅቱ ኮሚኒኬ የተነበበው መረጃ ይጠቁማል። ይህ በእንዲህ እንዳለም በሰሜን ኦሮሚያ በኦነግ ታጣቂ ኃይሎችና በመንግስት የጸጥታ ኃይሎች መካከል ከባድ ጦርነት እየተካሄደ መሆኑ ታውቋል። ይህ የሚያሳየው ቪዲዮ በሰሜን ኦሮሚያ አማራ አዋሳኝ አካባቢዎች ላይ በከባድ መሳሪያ የተደገፈ ጦርነት እየተካሄደ ነው። የኦነግ ሰራዊት አባላት በተለያዩ ወረዳዎችና የመንግስትን ንብረት በማውደም እንዲሁም ሰዎችን በመግደል ላይ መሆናቸው ተናግሯል። የአሸባሪዎቹ የህወሓትና ሸኔ ያልተቀደሰ ጋብቻ አሁንም የቀጠለ መሆኑን ያጋለጠው ቃለ መጠይቅ በቅርቡ በህወሓት ጉዳይ አስፈጻሚ በሆነው የኦንላይን ሚዲያ ተካሂዷል። በኢፌዴሪ የህዝብ ተወካዮች ምክር ቤት በአሸባሪነት እየተፈረጁት ህወሓትና ሸኔ ኢትዮጵያን ለማዳከምና ለማፈራረስ ህዝቦቿንም ለማጫረስ ያልተቀደሰ ጋብቻ በመፈጸም በቅንጅት እየሰሩ መሆናቸውን ኢትዮጵያንና የቁርጥ ቀን ልጆቿ ዘመቻ ለህብረ ብሔራዊ አንድነት ባጠናከሩበት ወቅት በግልጽ ይፋ ማድረጋቸው ይታወሳል። አሸባሪ ቡድኖቹም ለዚህ እኩይ ዓላማቸው መሳካት በተለያዩ የአገራችን ክፍሎች በአሰቃቂ ሁኔታና ኢሰብአዊ በሆነ መንገድ ንጹሃን ዜጎችን ከመጨፍጨፍና ከማስጨፍጨፍ የዘለለም ዓላማና ግብ የሌላቸው ስብስቦች እንደሆኑ በግልጽ ማሳየትም ችለዋል። በተለይ አሸባሪ ህወሓት ላለፉት ዓመታት ኢትዮጵያን ለማዳከምና የራሱን የቅዠት እቅድ ለማሳካት አሸባሪ ሸኔን የእኩይ ምግባር ማስፈጸሚያ መሳሪያ አድርጎ ሲጠቀምበት እንደነበር መንግስት በተደጋጋሚ ማሳወቁም ይታወሳል። ሰሞኑን ራሱን የሸኔ መሪ ነኝ ብሎ የሚገልጸው ጃሊ መሮ ከአንድ የወያኔ ጉዳይ አስፈጻሚ ከሆነም የኦንላይን ሚዲያ ጋር በቅርቡ ያደረገው ቃለ መጠይቅም የሽብር ቡድኖቹ አሁንም አገርን ለማፈራረስ የፈጸሙትን ስምምነትና ሴራ ተጠናክሮ መቀጠሉን አጋልጧል። ጃልመሮ ከኦንላይን ሚዲያው ጋር በነበረው ቆይታ
ድርጅታችሁ ሻኔ ከህዋት ጋር ያለው ግንኙነት እንደቀጠለ ነው? አሁንስ በጋራ እየሰራችሁ ነው ወይ የሚል ጥያቄም ቀርቦለታል። ጃሊመሮ በሰጠው ምላሽ ከህዋትና ከሌሎች አጋር ፓርቲዎች ጋር የመሰረትነው ህብረት አሁንም እንደቀጠለ ነው ሲል አረጋግጧል። ጃሊመሮ በቃለ መጠይቁም ከወያኔ ጋር ተባብሮ እንደሚሰራና በየአካባቢው የጥፋት ኃይሉ እንደተሰማራ በአንድ በኩል እየተናገረ፣ በሌላ በኩል በኦሮሚያ ክልል ብሎም በሌሎች አካባቢዎች ያሸባሪው ሸኔ ታጣቂዎች በንጹሃን ዜጎች ላይ እየፈጸሙትን ጋድ የወጣ አሰቃቂ ጭፍጨፋም ለመካድ ሞክሯል። በሌላ መረጃችን ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ ኦነግ ሸኔን ለመደምሰስ ወደ ግንባር መዝመታቸው እየተነገረ ይገኛል። የፌደራል መንግስቱ አሸባሪ በማለት እየፈረጀው የሸኔ ቡድን በአገሪቱ በሚገኙ ገጠራማ አካባቢዎች ላይ በንጹሃን ላይ ዘግናኝ ጭፍጨፋዎችን እያደረገ ይገኛል። በተለይ ማንነትን መሰረት ባደረገ ጥቃት በቀርቦ በቄለም ወለጋና በሌሎች አካባቢዎች በሺዎች የሚቆጠሩ ዜጎችን ሲገድል በርካቶችን የቤት አልባ ማድረጉም የቅርብ ጊዜም ትውስታችን ነው። የኢትዮጵያ ሰብአዊ መብቶች ጉባኤ ይሰማጉ መንግስት በኦሮሚያ ክልል የኦነግ ሸኔ ታጣቂዎች በተደጋጋሚ በሰላማዊ ዜጎች ላይ ለሚፈጽሟቸው ማንነትን መሰረት ያደረጉ ግድያዎችና አፈናቀሎች ትኩረት እንዲሰጥ በመግለጫው ጠይቋል። ለአብነትም ታህሳስ 23 በኦሮጉድሩ ዞን ጃርቲ ወረዳ የኦነግ ሸኔ ታጣቂዎች በገበያ ቦታ ላይ 5 ንጹሃንና ታህሳስ 11 ደግሞ በአምቦ ወረዳ መቃንታ ቀበሌ 10 የአማራ ብሔር ተወላጆችን እንደገደሉ ገልጿል። ታጣቂዎቹ በታህሳስ ሁለተኛ አጋማሽ በሰሜን ሸዋ ዞን ደራ ከተማና አካባቢዋ ቁጥራቸው ለጊዜው ያልታወቁ በርካታ ሰዎችን መግደላቸው በመግለጫው አክሎ ጠቅሷል። ጠቅላይ ሚኒስትር ዶክተር አብይ አህመድ በምክር ቤቱ ከወቅታዊ ሁኔታ ጋር ተያይዞ ለህዝብ እንደራሴዎች ከሰጡት ምላሽ በኋላ የጠፉ የሚል ጥያቄ በበርካቶች ዘንድ እየተነሳ ይገኛል። አክቲቪስት ስዩም ተሾመ እንዳለው ጠቅላይ ሚኒስትር አብይ አህመድ ሸኔን ለመደምሰስ ወደ ግንባር መዝመታቸውን በማህበራዊ ሚዲያ አገኘሁት ባለው የውስጥ አዋቂ መረጃ ጽፏል። አክቲቪስቱ በትዊተር ገጹ ላይ ያሰፈረውን ጽሑፍ ቃል በቃል ስናደርሳችሁም እንዲህ ይላል። ቀጭን ሚስጥራዊ መረጃ፣ ጠቅላይ ሚኒስትሩ የጠፉ በሚል ልጠይቃችሁም በሙሉ ምላሽ የምትሆን አንዲት ቀጠን ያለች ሚስጥራዊ መረጃ ደርሳኛለች። ይኸውም ጠቅላይ ሚኒስትሩ እንደ ልማዳቸው ወደ ግንባር ዘምተዋል። የወያኔን እብሪት ባስተነፈሱበት ክንዳቸው ሸኔን ለመደምሰስ ወደ ደቡብ ምዕራብ ኢትዮጵያን በመዝመት በሽብርተኛ ቡድን ላይ የሚካሄደውን ልዩ ኦፕሬሽን በመምራት ላይ እንደሚገኙ ቅርበት ካላቸው ምንጮች የደረሰኝ መረጃ ያስረዳል። አብቼ እንደ ልማዱ ኦፕሬሽኑን በድል አጠናቆ እንዲመጣ እመኛለሁ ይላል። ይህም በተመለከተ ግን በመንግስት በኩል ይፋ የሆነ መረጃ ባይኖርም የት ነው የጠፉት የሚለው ጥያቄ ግን አሁንም እንደተነሳ ይገኛል። በዚህ ዙሪያ ዝርዝር መረጃዎች በሌላ የመረጃ ሰዓታችን የምናደርሳችሁ ይሆናል። አሜሪካ ለኢትዮጵያ የምግብ ዋስትና ለማረጋገጥ የምታደርገውን ጥረት ለመደገፍ የ500 ሚሊዮን ዶላር ድጋፍ አድርጋለች። ድጋፉ በዓለም አቀፍ የአሜሪካ ተራድኦ ድርጅት በኩል መደረጉ ተገልጿል። የአሜሪካው ዓለም አቀፍ ተራድኦ ድርጅት ተጨማሪ የገንዘብ ድጋፍ ኢትዮጵያ ወቅታዊን የምግብ አቅርቦት ችግር ለመቋቋምና ወደፊት ከምግብ ጋር የተያዙ አደጋዎችን ለመከላከል እንዲሁም ምላሽ ለመስጠት ተጨማሪ አቅም እንደሚገነባላትም አስታውቋል። የአሜሪካ ተራድኦ ድርጅት የገንዘብ ድጋፉን ከሁለት ሚሊዮን በላይ ለሚሆኑ በሰሜን ኢትዮጵያ ክፍል በተፈጠረው ግጭት ምክንያት ለምግብና ውሃ አቅርቦት ችግር የተጋለጡ አርሶና አርብቶ አደሮች እንዲሁም ቀሪ የማህበረሰብ ክፍሎችን ለመደገፍ እንደሚውል ነው ያሳወቀው። ፈንዱ የተገኘው የአሜሪካ ፕሬዝዳንት ጆ ባይደን በፈረንጆቹ ሰኔ ወር መጨረሻ ላይ በጀርመን ቡድን 7 የመሪዎች ጉባኤ ላይ ቃል በገቡት መሰረት እንደሆነም ተነግሯል። በአራት አስርት ዓመታት ውስጥ ታይቶ የማይታወቅ የከፋ ድርቅ በአፍሪካ ቀንድ እየተከሰተ ነው። ዓለም ምግብ ፕሮግራም በኬንያ፣ በኢትዮጵያና በሶማሊያ በዚህ የአውሮፓውያን ዓመት መጨረሻ ለራብ የተጋለጡ ሰዎች ቁጥር እስከ 20 ሚሊዮን የሚደርስ መሆኑን አስታውቋል። በአሁኑ ወቅት በሶማሊያ ግማሽ ያሉ ህዝብ ለራብ ተጋልጧል። መቶ ሺዎች የሚቆጠሩ ነዋሪዎች በሶማሊያ ገጠራማ አካባቢዎች ቀያቸውንና ቤታቸውን ጥለው ለተፈናቃዮች መጠለያ ማዕከላትን እያመሩ ይገኛሉ።
ቸው ባልሆነው አስመራ አላያዝም። ሞቱ እሳት በየጎዳናዎቹ ላይ ይሳያል። ባለፉት 10 ዓመታት ከታየው የከፋ ድርቅ እንደሆነ ባለሙያዎች የሚገልጹ ሲሆን ራብም ተጋርጦባታል። በመጠለያ ማዕከላት ውስጥ ያሉ ወላጆቻቸው በሺዎች የሚቆጠሩ ህጻናትም አሉ። አባቶች ምግብ ፍለጋ ወደ ከተማ በመውጣታቸው ከፍተኛ በሆነ የምግብ እጦት ምክንያት እናቶች ወደ ሆስፒታሎች በመግባታቸው ትልልቅ ወንድሞችና እህቶች ታናናሾቻቸውን የመንከባከብ ሚና ወስደዋል። የአሁኑ ወቅት በራብ የሚሞቱ ሰዎች እንዳሉ እየተመዘገበ ነው። በባይዳዋ በሚገኝ አንድ ማዕከል ከግንቦት እስከ ሰኔ ባለው ጊዜ ውስጥ ቢያንስ 26 ህጻናት መሞታቸውን መረጃዎች ያመላክታሉ። በኔትፍሊክስ ላይ የሚተላለፈው ላይፍ ኢዝ ብላይንድ ተከታታይ ሪያሊቲ ሾው ወዳደር አንድ ግለሰብ ድርጊቱ መሠረታዊ የአሰሪና ሠራተኛ ሕጎችን ጥሷል ሲል በፍርድ ቤት ክስ መስርቷል። ጄሪሚ ሃርትዌል የተሰኘው የዚህ ሾው ተወዳዳሪ አዘጋጆቹ አልኮል እንዲጠጡ እንዲበረታቱና እንደሚከለከሉ ብሎም ዝቅተኛ ክፍያ እንደሚከፈላቸው ተናግረዋል። ትዕይንቱ በኔትፍሊክስ የሚቀርጸው ኬኔቲክ ኮንቴንት የአርክቬል ወንጀላ ፍጹም ይዘት የሌለው ሲል በቫይራይቲ አጣጥሯል። የተቋሙም ቃል አቀባይ ሰዎችን አጥብቀን እንከላከላለን ሲሉም ተናግረዋል። ሎስ አንጀለስ የካሊፎርኒያ ከፍተኛ ፍርድ ቤት የቀረበው ክስ ኔትፍሊክስን እና ኬኔቲክ ኮንቴንትን ብሎም ተዋንያን ምልመላ የሚያካሂደው ተቋም ተከሳሽ አድርጎ አቅርቧል። በውድድሩ ላይ የሚሳተፉ ተወዳዳሪዎቹ ውድድሩ ላይ ካሉት ፍቅረኞቻቸው ጋር ሊገናኙ መካሄድ ግን አይችሉም። ይልቁኑ በድምፅ ማጉያዎች ብቻ ይነጋገራሉ። የሚጣመሩት እጩዎች ፊት ለፊት ለመገናኘት መጫወት አለባቸው። አንዳንድ ጥንዶች መጨረሻ ላይ ሲጋቡ እንዲሁም ሲፋቱ ይታያሉ። ከሳሹ ሃርትዌል በሳምንቱ መጨረሻ በሲኤንኤን በሰጠው ቃለ ምልልስ ስለ ረጅም ሰዓታት በጠንካራ መብራት ስር ሲቀርጹ የሚቆዩና ይህን ተከትሎ እገሪት እንደሚያጥም ተናግሯል። ውድ የተከበራችሁና የተወደዳችሁ የሁሌ አዲስ ሚዲያ የኢትዮጵያ ተከታታይ ሰዎቻችን ለሰዓቱ ያዝናቸው መረጃዎቻችን ያደመጣችሁትን ይመስል ነበር። ለቻናሉ አዲስ ከሆኑ ሰብስክራይብ በማድረግ የደውል ምልክቷን ይጫኑ። ያዳመጣችሁን እናመሰግናለን። በደህና ቆዩን።